ሰላም ሰላም፣ ውድና የተከበራችሁ ጓደኞቼ እንደምን ዋላችሁ? ሰላም ናችሁ ወይ? በሀገር ውጭም በሀገር ውስጥም ያላችሁ እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ጠፍታችኋል፣ በጣም በጣም ተናፍቃችኋል። እንዴት ናችሁ? ሰላም ናችሁ ወይ? እስቲ ሰላም ልበላችሁ ብዬ ነው። በጣም ንፍቅ ብላችሁኛል። ያው እኔ በጣም ሰላም ነኝ። የምትወዱኝና የምወዳችሁ የምታከብሩኝና የማከብራችሁ ውድ ጓደኞቼ በሀገር ውጭም በሀገር ውስጥም ያላችሁ እንደምናችሁ? ሰላም ናችሁ? አይ ሰላም ነው እና ንፍቅ ስላላችሁኝ ያው ትንሽ ጠፋ ብያለሁ። የጠፋሁበት ምክንያትም ትንሽ ስራ ስለሚበዛ ነው። እኔ በጣም ሰላም ነኝ። ዛሬ እንግዲህ እንቁላል ከቅቤ ጋር ልቀባ ነው ፀጉሬን። ሴቶችዬ ላይክ፣ ወንዶች ደግሞ ዲስላይክ እያደረጋችሁ በእርግጠኝነት ስለማትወዱ ማለት ነው። እና እንዴት ናችሁ? እኔ ያለሁ እግዚአብሔር የተመሰገነ ይሁን ሰላም ነኝ። እናንተም ሰላም እንደምትሆኑ ተስፋ አረጋለሁኝ። እኔ ቅመሞች እና በጣም ተናፍቃችኋል። በጣም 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 ተናፍቃችኋል የኔ ቅመሞች። ሰላም እንደሆናችሁ ተስፋ አደርጋለሁኝ። ጸጉራችን ልስልስ ያደርገዋል፣ እንዲሁም ደግሞ ያሳድገዋል። እንቁላል ማለት ነው። እንደዚህ ቅብት አድርጋችሁት ለአንድ ሰዓት ለሁለት ሰዓት ማቆየት ትችላላችሁ። እኔ ግን ያው ብዙ ስለማላቆየው አንድ ሰዓት ነው የማቆየው። እናንተ እንደፈለጋችሁ አንድ ሰዓትም ሁለት ሰዓትም ማቆየት ትችላላችሁ። በጣም አሪፍ ነው። ፀጉር ያለሰልሳል ምናምን ልክ እንደ ቅቤ ቅዝቅዝ ነው የሚያደርገው። ትወዱታላችሁ፣ ሞክሩት። እንቁላል የምትቀቡትን ቅባትና ምንድን ነው የሚባለው በአረበኛ ዝዲ ነው፣ የአረቦቹ ቅቤ ማለት ነው። ዝዲ ሳ የአረቦቹ ቅቤ እንደዚህ አድርጋችሁ መቀባት ትችላላችሁ። በጣም ቆንጆ ነው። የአረቦቹ ቅቤ ማለት ነው፣ ያው እንደ ቅቤ ማለት ነው። እነሱ እንደ ቅቤ ነው የሚጠቀሙበት አይደል? እና ለፀጉር በጣም ቆንጆ ነው። ያው ከሀገራችን እስከምንሄድ ኦሪጂናል ቅቤ እስከምናገኝ እንደዚህ አድርጋችሁ ራሳችሁን ተንከባከቡ ሴቶችዬ። እና እንዴት ናችሁ? በጣም ተናፍቃችኋል። ባይ ዘ ወይ በጣም ነው ንፍቅ ያላችሁኝ እኔ ቅመሞች። ሰላም እንደሆናችሁ እንግዲህ ተስፋ አደርጋለሁኝ። እንደዚህ ክፍል እያደረጋችሁ መሀል መሀሉ ላይ አድርጉበት፣ ቆዳችሁ ላይ እንትን እንዲል ማለት ነው። ፀጉራችሁ እንዲያድግ የኔ እንዲሁም እንደምንከባከበው አይደለም። ፀጉሬ እያደገ አይደለም፣ በጣም እየተበጣጠሰ ምናምን ነው። ምክንያቱም ያው ሰው ቤት ስንኖር አረብ ቤት
ሻሻ ስረን ሰለምንል ብዙዎቻችን ለምሳሌ እኔ ሻሻ ስሬ ነው ሞለው ለሱ ለሱ እዚ አካባቢ ግንባሬ ላይ እንዳለ ብጥስጥስ ሰላለ ለሱ ያግዘዋል ብዬ ነው። ለሚበጣጠ ጸጉር ምናምን ቆንጆ ነው በጣም ተጠቀሙት። ሁሉ ጊዜ እንደዚህ በሳምንት አንድ ቀን ብትጠቀሙት በጣም ቆንጆ ነው። ቅዝቅዝ ነው የሚያደርግ እንደ ቂቤ ማለት ነው። እና በጣም ነው የናፈቃችሁኝ የኔ ቅመሞች፣ ባላችሁበት ሰላማችሁ ብዝት ይበልልኝ እላለሁኝ። እንደዚህ ማሳጅ ታረጉታላችሁ። ከጫፍ ድረስ ቀቡት። እስከ ጫፍ ድረስ ሲሆን ያው ፀጉሩ እኩል ይሆናል። ቅዝቅዝ ነው የሚለው።
ማሳጅ አድርጉት። ቆንጆ ነው ማሳጅ ማሳጅ ማሳጅ። ማሳጅ አድርጉት ወደ ቆዳችሁ እንዲገባ ማለት ነው። እንደዚህ አድርጋችሁ ስር ታደርጉታላችሁ። አሁን ደግሞ ለፊቴ አሳያችኋለሁ ማለት ነው፣ ውድ ውዶቼ ማለት ነው። ሎሚ፣ ስኳርና ልስልስ ያደርጋላችኋል ቆዳችሁን ማለት ነው። ያው እንደዚህ ስትቀቡ አንዳንድ ቀን ቲማቲም በስኳር ሎሚ ስኳር እያረጋችሁ ትንሽዬ ዘይት እያረጋችሁ የወይራ ዘይት ማለት ነው የወይራ ዘይት ትንሽዬ ትንሽዬ ሌሞንና ሎሚና ትንሽዬ እንትን አድርጋችሁ መቀባት ትችላላችሁ ማለት ነው። አሁን ደግሞ አሳያችኋለሁ ለፊቴ የሚሆን ይሄውና፣ እንደምታዩት ትንሽዬ 2 ማንካ ስኳር እና ደግሞ 2 ማንካ ስኳርና ትንሽዬ ዘይትና ትንሽዬ ሎሚ አድርጋችሁ እንደዚህ መቀባት ትችላላችሁ ማለት ነው። ፊታችሁን ቆንጆ ነው፣ በጣም አሪፍ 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 ነው። ይህንን ፀጉራችሁን አታስነኩት፣ ለምን ስኳሩ የማጣበቅ እንትን አለው እና እንዳይነቃቀልባችሁ። እኔ ብዙ ጊዜ ፀጉሬን ይህን ቅንድቤን በዚህ ነው ሳላቅ የተነቃቀለብኝ። እንዳይነቃቀልባችሁ ፀጉራችሁን በተቻላችሁ አቅም አታስነኩት። ወይ አስነኩት፣ አይመችም። እንዴት አድርገው ልስልስ ያደርግላችኋል ፊታችሁን። እንደዚህ አድርጋችሁ ተቀቡት። ስኳር ቆንጆ ነው ለፊት።
ይህ ፊታችሁ በጣም ማሳጅ ይፈልጋል። ማሳጅ ማሳጅ አድርጉት። በዚህ አድርጋችሁ ማሳጅ አድርጉት። በጣም ተወዱታላችሁ እርግጠኛ ነኝ። የፊታችሁ ላይ ያለ ጥቋቁር ነገር ምናምን ምናምን ጽድት ነው የሚያደርግላችሁ። ጽድት በጣም ቆንጆ የሆነ ውህድ ነው። ሰላማችሁ ብዝት ይበልልኝ። እንግዲህ እንደወደዳችሁ ተስፋ አደርጋለሁ። ባይ ባይ።